አስተማሪው ተሳስተው ተሳስተዋል ለሱ ከኔ በላይ ነው የምታቆብለው አባር አስተማሪው እኮ እነቱን ሂድ ሂድ ይላል ማንሱ ከግ በላይ ነው እሺ ሲጀመር ህግ ብሎ ነገር የለም እዚህ እኔ ፖሊስ ነኝ የህዝብ አገልጋይ ሀቀኛ ፖሊስ ያናገርኩ አይደል ማፈለክ ሳትሳስተል ማለት አልችልም አለ ዝም በል ከምናጣው ይልቅማ ምናገኘው ነው ይበዛዳል ተራና ተርታ የሆነ ጉዳይ ውስጥ እየገባ የብዙ ፖሊሶች ችግር ምን እንደሆነ ታውቃለህ ፖሊስነት ማለት ለኔ አታስረዳ አንተ ልጅ ገና 14 አመት ያልሞላ ልጅ እኮ ነህ ማጻን እኮ አርሉ ያለፈው መርሳት የሚችሉት የወደፊቱን የሚያውቁት ብቻ ነው ባባቲ ጉዳይ አንቺም ዳግም ተስፋ ይቆረጣችሁ ተመስላላችሁ አንተ ግን ጻነ እንዳትቀልድ ይሄ ጫወታ አይደለም ዋ እሺ ተብቀ እንደተሰጠ ካሙን እንዳለ ትረዳለ ሁሌም ጠንካራ ሰው ጠንካራ ማንነት አለ ለኔ ደግሞ ማንነት አንዱ ነው ያ እውነት ማንነት ነው እውነቱን ስናቆ እንበረታል ሺ ፈተና ሺ ጎበዞችን ያፈራል አይደለም ይባላል